በባህር ዳር ከተማ በተካሄደው ሰልፍ ለደረሰው የሰውና የንብረት ጉዳት ሰልፉን የጠራው ሰማያዊ ፓርቲ ኃላፊነቱን መውሰድ እንዳለበት የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ገለጹ። በክልሉ አንዳንድ ከተሞች የተከሰቱ አለመረጋጋቶችን ወደ ሰላማዊ ሁኔታ ለመመለስ የክልሉ መንግስት እየሰራ መሆኑን ርዕሰ መስተዳድሩ አስታውቀዋል። ደምስ መኩሪያው። ሰልፉ ወደ መጠናቀቂያው የሚደርስበት ጊዜ በነበረ በተፈጠረ ሁከትና ግርግር በሰው ህይወትና በንብረት ላይ ጉዳት ደርሷል። በዚህ በደረሰው ጉዳት የክልሉ መንግስት ያዝናል። የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በባህር ዳር ከተማና ሰሞኑን በክልሉ አንዳንድ ከተሞች በተካሄዱ ሰልፎች ዙሪያ መግለጫ ሰጥተዋል። አቶ ገዱ በባህር ዳርም ሆነ በሌሎች ከተሞች በተካሄዱ ሰልፎች ላይ በተፈጠሩ ህገወጥ ተግባራት በሰው ህይወትና ንብረት ላይ ጉዳት መድረሱን ጠቅሰው በባህር ዳር ከተማ ለደረሰው ጉዳት ግን ሰልፉን የጠራው ሰማያዊ ፓርቲ ኃላፊነቱን መውሰድ አለበት ብለዋል። ይሄ ፓርቲ ሰልፍ ከጠራ በኋላ በመጨረሻው በሰልፉ ላይ ተገንቶ ሰልፉን አለመምራት፣ በሰልፉ ምክንያት ለሚደርስ ውድመት ወይም ደግሞ ጉዳት ተጠያቂ ከመሆን የሚያመልጥ አይደለም። ህብረተሰቡ ጥያቄዎቹን በሰላማዊ መንገድ የማቅረብ ህጋዊና ህገ መንግስታዊ መብት እንዳለ የገለጹት ርዕሰ መስተዳደሩ ከዚህ አኳን ባፈገጠ መልኩ የሚከናወኑ ድርጊቶች ግን ተቀባይነት የላቸውም ብለዋል። ወጣቱ ኃይል ይህንኑ በመገንዘብ ራሱን በጸረ ሰላም ኃይሎች አፍራሽ ድርጊት ውስጥ ማስገባት እንደሌለበትም አቶ ገዱ አሳስበዋል። ህገ መንግስታዊ ስርዓቱን በኃይል ለመገልበጥ የሚፈልጉ ኃይሎች ተልእኮን ይዘው የሚንቀሳቀሱ ነበሩ ማለት ይቻላል። ከዚህ አኳያ ህዝቡ ሊማርበት የሚገባ ነገር አለ። ከማን ጋር ነው የምሰለፈው ብሎ ግልጽ የሆነ ግንዛቤ መያዝ አለበት ማለት ነው። በትክክል የኔን ፍላጎት ከሚያንጸባርቅ ጋር ነው ወይ የምሰለፈው ነው ወይስ የኔን ፍላጎት የሚጻረሩ ኃይሎች በውስጤ አብረው ተሰልፈዋል? በሰላም ሰልፍ እንዲጠናቀቅ ከሚፈልግ ሰው መካከል ቦምብ ይዘው የተሰለፉ ሰዎች ነበሩ። ሽጉጥ ይዘው የተሰለፉ ሰዎች ነበሩ። የጦር መሳሪያ ይዘው የተሰለፉ ሰዎች ነበሩ። አቶ ገዱ በባህር ዳር ከተማ የተካሄደው ሰልፍ ካደረሰው ጉዳት በላይ እንዳያስከትል ህብረተሰቡ ከጸጥታ አካላት ጋር በመቀናጀት ላበረከተው አስተዋጽኦም ምስጋና አቅርበዋል። አብዛኛው ህብረተሰብ ክፍልም ሰልፉ በሰላማዊ መንገድ ምንም አይነት ችግር ሳይፈጠር እንዲጠናቀቅ በፍላጎት ብቻ ሳይሆን በተግባርም እንደዚ አይነት ዝንባሌ ያላቸውን ሰዎች ለመቆጣጠር ጥረት ያደረገበት ሁኔታ ተመልክተናል። የጸጥታ አስከባሪ ኃይሎችም በሰልፉን ግራና ቀኝ ሆነው ማጀብ ወደ አልሆነ ነገር እንዳይለወጥ በትዕግስት እየተከተሉ ሰልፉ በሰላማዊ መንገድ እንዲካሄድ ነበር ጥረት ያደረጉት እና በክልሉ መንግስት ስም ላመሰግናቸው እወዳለሁ። አቶ ገዱ የክልሉ መንግስት በአንዳንድ አካባቢዎች ትጥቅ ለማስፈታት እንዳሰበ ተደርጎ የሚናፈሰው መረጃ ህብረተሰቡ እውነትነት የሌለው መሆኑን በመገንዘብ መደናገር የለበትም ብለዋል። መንግስት አካባቢውን በዘላቂነት ለማረጋጋትም ሆነ የህግ የበላይነትን ለማስከበር በትኩረት ይሰራል ብለዋል። ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያው ከባህር ዳር።